ገነኑም ለገናም ይሆናቸዋል። በተለይ ደግሞ ከዚህ በኋላ ህይወታችሁን ለማስተካከልና ለመምራት ትክክለኛ ጊዜው አሁን ነው። አስሩን ስጦታ በጋራ አድምጠን እንመለስ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በመላ ዓለም የምትገኙ ወዳጆች እንደምን አላችሁ? ይህ የኢትዮ ራንጎ ዩቲዩብ ቻናል ነው። ወዳችሁና ፍቅዳችሁ ውድ ጊዜያችሁን አብራችሁን እያሳለፋችሁ ስለሆነ እጅጉን አድርገን እናመሰግናለን። ይህ የኢትዮ ራንጎ ዩቲዩብ ቻናል ነው። 10 ነጥቦችን 10 ሽልማቶችን ለሽልማችሁ ወደድኩኝ። የተዘጋጀው ጽሑፉ ጥናቱ ወይም የተዘጋጀው በዶክተር ወዳጀነ ማህረነ ነው። በዳዊት ድሪምስ ቪዲዮን ታገኙታላችሁ። እነዚህን 10 ነጥቦችን ግን ለዛሬው እኔ ላካፍላችሁ። ቪዲዮን የማየት እድል የማድመጥ እድል ካላገኛችሁ እንሆ በዚህ መልኩ አዘጋጅተናል። መልካም ቆይታ። ሊሞቱ የደረሱ ሰዎች የሚቆጭባቸው 10 ነገሮች። በተለያየ ህመም ምክንያት በህይወት ጥቂት ጊዜ የቀራቸው ሰዎች ቀሪ ጊዜያቸውን ያለ ስቃይ እንዲያሳልፉ ህክምና የሚያገኙበት ቦታ ሆስፒስ ይሰኛል። ሆስፒታል ውስጥ የሚሰሩ የጤና ባለሙያዎችም እነዚህን ከጥቂት ሳምንታት እስከ ጥቂት ወራት የቀራቸው ሰዎችን በህይወት ዘመናቸው ወይም በህይወታቸው ምን እንደሚቆጭባቸው ጥናት አካሂዷል። የሚከተሉት 10 ነጥቦችንም አግኝቷል። አንደኛ፣ ደስተኛ አልነበርኩም። በህይወቴ በሚገባ እንጆይ አላደረኩም። በእውቀት ራሴንም አላሳደግኩም፣ አላበለጸኩም። ለመማር ብዙ እድል ነበረኝ ግን አልተማርኩም። ሁለተኛ፣ በእውቀት ራሴን አላሳደግኩም። ለመማር ብዙ እድል ነበረኝ ግን አልተማርኩም። ሶስተኛ፣ ራሴን አልተንከባከብኩም። ጥሩ እንቅልፍ አልተኛሁም። ስፖርት አልሰራሁም። አመጋገቤም አልተጠነቀቅኩም። ለአመጋገቤም አልተጠነቀቅኩም። የጤና ምርመራ በሰዓቱ አላደረግኩም። አራተኛ፣ የኖርኩት በቂምና በጥላቻ ነው። ሁሉም ነገር እንደዚህ ማለፉ ለማይቀር ለምን በቂምና በጥላቻ ራሴንም ሰዎችንም ጎዳሁ? አምስተኛ፣ ለቤተሰቤ ጊዜ አልሰጠሁም። ላይታች ስል ከልጆቼ ጋርም አልተጫወትኩም። ልጆቼን እንደምወዳቸው አልነገርኳቸውም። አብሬያቸው ጊዜ አላሳለፍኩም። ስድስተኛ፣ ሰዎች አልረዳሁም። ብዙ የኔን እርዳታ የሚፈልጉ ሰዎች ነበሩ። አቅም እያለኝ ግን በዚህ ስለነበርኩ አላስደሰትኳቸውም፣ አላደረግኩላቸውም። ሰባተኛ፣ ህልሜን አልኖርኩም። ለብዙ ዓመታት ለአንድ መስሪያ ቤት ተቀጥሬ ነው የሰራሁት እንጂ የራሴን ህልም አልኖርኩም። ያለ ምክንያት ነው ያለፍኩት። በማይጠቅሙኝ ነገሮች ተጠምጄ በጣም ስለፋ ነበር። ዘጠነኛ፣ ለሰዎች ፍቅሬን አልገለጽኩም። ለምወዳቸው ሰዎች ወድሃለሁ ወይም ወድሻለሁ አላልኩም። ፍቅሬን ከመግለጽ ይልቅ እኩሳትራለሁ። አስረኛ፣ ሃይማኖትን እንቅ ነበር። መንፈሳዊነትን እጠላ ነበር። አሁን መጨረሻዬን ላይ እስከምደርስ ወደ አምላኬ ዞር አላልኩም ነበር። አስረኛ፣ በዚህ አበቃ ማለት ነው። ዶክተር ወዳጀን የማህረነህ ግን ክብር ይስጥልን፣ እጅግ አድርገን እናመሰግናለን። ወደ ፕሮግራሙ እንለፍ። እንዴት ናቸው? የጎንደር ዩኒቨርሲቲንና ፕሬዚደንቱን፣ ምክትል ፕሬዚደንቱን፣ የከተማዋንም ደግሞ የኪነ ጥበብ ኃላፊዎች በጣም አመሰግናለሁ ስላስተናገዱ። እኔ ልብ ውስጥ ያለው ዛሬ ማድረግ የፈለኩት ምንድን ነው? ስጦታ ልሰጣችሁ የፈለኩት ስጦታ ሰጣችኋለሁ። የስጦታ ፈረስ እርሱ አይታይም ይባላል። የምሰጣችሁን ስጦታ ትቀበላላችሁ፣ ታስቀምጡታላችሁ፣ አትጥሉትም። ስጦታውን የምሰጣችሁን ስጦታ ስለማይናቅ እኔ ማንም ሰው ስጦታ ሲሰጠኝ አልጥለው እና ዛሬ የምሰጣችሁን ስጦታ እንድትቀበሉኝ እስከ እኔ ጠይቃለሁ።
ከዛ ተስከምቱልኝ ያላችሁ በአሜሪካ ሀገር እንዲሁም በሌሎቹ በሰለጠኑ በሚባሉ ሀገሮች ሆስፒስ የሚባሉ ቦታዎች አሉ። ሆስፒስ የሚባሉ ቦታዎች እንደ ሆስፒታል ሆነው ግን ተስፋ የሌላቸው ሰዎች የሞቱ ሶስት ወር የቀራቸው ስድስት ወር የቀራቸው ሰዎች የሚቆዩበት ቦታ ነው። ጠንካራ መድኃኒት ሰጧቸዋላችሁ፣ እንደ ፔትድን አይነት መድኃኒት ሰጧቸዋላችሁ ሳይሰቃዩ እንዲሞቱ። ያቺ የቀረቻቸውን ስድስት ወር አራት ወር ሳይሰቃዩ እንዲሞቱ የሚቀመጡበት ቦታ ነው። ምግብ በአስፈላጊ መንገድ ይሰጣቸዋል። ጠንካራ አንቲፔን ይሰጣቸዋል። ሳያማቸው ያቺ የቀረቻቸውን ወራት የሚቆዩበት ቦታ ሆስፒስ ይባላል። እና ሁሉም እዛ ውስጥ ያሉት ሰዎች ሶስት ወር የቀራቸው አራት ወር የቀራቸው ናቸው ሊሞቱ። እዛ ሆስፒስ ውስጥ የሚሰሩ ነርሶች ጥናት አጠኑ። ያጠኑት ጥናት ምንድን ነው? እነዚህ ሊሞቱ ሶስት ወር አራት ወር የቀራቸው ሰዎች በህይወታቸው የሚጸጽታቸው ነገር ምንድን ነው ብለው ጥናት ሰሩ። ምንድን ነው የሚቆጭህ ብለው እያንዳንዳቸውን ጠየቋቸው። ምን ሪግሬት ታደርጋለህ ብለው እያንዳንዳቸውን ጠየቋቸው። ከዚያ ያገኙትን ነገር ጻፉልን። እነዛ ሶስት ወር አራት ወር የቀራቸው ሰዎች የሚቆጫቸውን ነገር እንደዚህ ነው ያሉት። አንደኛ ደስተኛ ነበር። ለምን በደስታ አላሳለፉትም ህይወቱ? ምን አለ ደስ ቢለኝ ኖሮ። ለምን እንደ ሀዘንተኛ ያሳለፍኩት? እንደዚህ ይደል እንደዚህ ይበቃ። ለምን በሀዘን ዘመን ይናሳል? ደስተኛ ስላልነበርኩ ይቆጨኛል። ሁለተኛ በእውቀት ራሴን አላሳደግኩም። እድሉ ነበረኝ፣ በእውቀት ራሴን ማሳደግ ይችል ነበረ፣ ግን በእውቀት ራሴን አላሳደግኩም። ይሄ ቆጨናል ይቆጫቸውን ሲናገር። ሶስተኛ ራሴን አልተንከባከብኩም፣ ሞቅ አላረግም ነበር፣ ምግብ አልመርጥም ነበር፣ እንቅልፍ በደንብ አልተኛም። ስለዚህ ራሴን መንከባከብ ባለመቻሌ ቆጨኛል፣ እዚህ ጋር አልደረስኩም ነበር አሉ። አራተኛ እኔ የኖርኩት በቂምና በጥላቻ ነው። ቂም ነበረብኝ ሰዎች ላይ፣ የምጠላቸው ሰዎች ነበሩ፣ ሄትሬድ ነበረኝ። እንደዚህ ለሚያልፍ እንደዚህ ብቻው ለሚሄደው ዓለም እንደዛ በቂም ተይዤ በጥላቻ ተይዤ መኖር ቁጭኛ ቂምና በጥላቻ ነው። አምስተኛ ለቤተሰብ ጊዜ አልሰጠውም፣ ለእናቴ ጊዜ አልሰጠዋትም፣ ከአባቴ ጋር ቁጭ ብዬ አላወራሁም። ልጆቼን ጊዜ አልሰጠኋቸውም። ኮሚቴ ስል ስብሰባ ስል ኮሚቴ ስል ስብሰባ ስል ልጆቼን አላሳደግኳቸው። ይቆጭኛል። ከልጆቼ ጋር ነበር ጊዜ ማሳለፍ። ስድስተኛ ሰዎችን አልረዳሁም። መርዳት እየቻሉ ማገዝ እየቻሉ ከእኔ እርዳታ እንደሚፈልጉ እያወቅኩ ሰዎችን አልረዳሁም። ስለዚህ ይቆጭኛል። ሰባተኛው ለህልሜ አልኖርኩም፣ ለራዕይ አልኖርኩም። ለአንድ ካምፓኒ ተቀጥሬ 30 ዓመት ሰው ለአንድ ካምፓኒ ይሰራል? 30 ዓመት ለአንድ ካምፓኒ ነው የሰራው። ህልሜን አኮምፕሊሽ አላረኩም። ይሄ ቆጨኛል። ስምንተኛ ደግሞ አንዳንዶቹ ለምን ለፋሁ? ወርካሆሊክ ነበርኩ። ያ ሁሉ ልፋት ይሄ ቆጨኛል። የመጨረሻ ሃይማኖት አልተከተልኩም። ስንት ስለመን በየሃይማኖቱ ግን ሃይማኖት አልተከተልኩም። ይሄ ቆጭኛል። አሁን እኔ ወደ ስጦታዎቹ ልመጣ ነው። እነሱ ከቆጫቸው ሶስት ወር ቀርቷቸው ከቆጫቸው እኛ በኋላ እንዳይቆጨን ምን እናድርግ? እነሱ አስተማሩ። አንደኛ የምነግራችሁ ስጦታ የምሰጣችሁ ስጦታ ይሄ ነው። በየቀኑ ደስተኛ ሆኑ። ህይወታችሁን አጣጥሙት። ቡና ስትጠጡ ቴስቱን እያጣጣማችሁ አፕሪሺየት እያረጋችሁ ጠጡ። ሽሮ ስትበሉ አጣጥሙት፣ ቴስቱን አጣጥሙት። የሽሮውን ጣዕሙን የእንጀራውን የሽሮውን ጣዕም እያጣጣማችሁ ብሉት። ያንዳንዱን ነገር ኢንጆይ አድርጉት። ሚገርማችሁ ቀጠሮ እንይዛለን ደስተኛ ለመሆን። ሳገባ ደስተኛ ሆናለሁ። ለምን ቀጠሮ ትይዛለህ? አሁን ለምን ደስተኛ አትሆንም? የአሜሪካ ቪዛ ሳገኝ ደስተኛ ሆናለሁ። ለምን እሱ ጋር ትጠብቃለህ? አሁን ለምን ደስተኛ አትሆንም? ልጅ ስወልድ ነው ደስ የሚለኝ። ለምን አሁን ደስተኛ አትሆንም? ቀጠሮ አትያዙ። እኔ ያደረኩትን ልንገራችሁ። ህይወት ላይ ሳይ አሌክስ
ይሄን ሳስተካክለው ይሄ በለሽ ይሄኛው ሳስተካክለው ይሄኛው ይበለሽ ይሄኛው ሳስተካክለው ይሄኛው ይበለሽ ያን ሳስተካክለው ያንን ይበለሽ ስለዚህ ደስ ሳይለኝ ልሞት ነው አንድ ቀን ቆምኩና ራሴን በማዕረግ ጠርቼ ነው እኔ ዶክተር ወዳጀነ ማሐረነ ከዚች ቀን ጀምሮ ደስተኛ ሰው ነኝ ብየወሰንኩኝ ከዛች ቀን ጀምሮ እኔ ደስተኛ ሰው ህይወታችሁን እንጆይ አርጉት ህይወታችሁን እንጆይ ለማድረግ ደግሞ ራስን መቀበል ይጠይቃል ሰልፍ አክሰፕታንስ የሚባል ነገር አለ ዶክተር ጌታቸው ቦሎዲያ የሚባል አስተማሪ አስተምሮኛል ባዮኬሚስት ነበረ የኢስት አፍሪካ የታወቀ ከዛ በኢስት አፍሪካ በጣም የታወቀ ነው አንድ ጊዜ አሜሪካኖች መጡ ነጮች እና እሱ አገሩ ድሬዳዋ ነው አባቱ ድሬዳዋ ናቸው ጠጅ ይጠጣሉ ጠጅ ይጠጡና አሸዋው ላይ ይተኛሉ አቶ ቦሎዲያ ጌታቸው ቦሎዲያ አባት እነዚህ ነጮች ድሬዳዋ ሄደ ድሬዳዋ ሲሄድ የነዱ በመንገድ ይያለፉ ይያሉ አባቱን አያቸው ጠጥተው ተኝተዋል አሸዋለ አቁምልኝ አቁምልኝ አለው ሹፌር አቁምልኝ ኑረዱ አላቸው ፈረኞቹ ከዛ አባቴ ጋር ሄደና ይሄን ሰው ይታዩታላችኋል ይሄ አባቴ ነው አላቸው አባቴ ነው እንዴት አስተዋወቀናል አባቴ ነው ኢስ ማይ ፋዘር እናቴ ጀራጋ ጋሪ ነበረች አባቴ ጫማ ሰፊ ነበር ምን ታመጣል ማለት ማለት ነው ምሳሌ ነው የተገኛችሁበትን ምንጫችሁን ተቀበሉት አባቴ ጫማ ሰፊ ነው እናቴ ኩበት በኩበት እንጀራ እየጋገረች ነው ያሳደገችኝ እንደዛ ነው ያደኩት ክብረን አይነካም ከዛ አሁን ያላችሁን ነገር ተቀበሉት ቁመታችሁን መልካችሁን እግዚአብሔር እንደ ፋብሪካ እቃ አንድ አይነት አድርጎ አልሰራም ግን ሰዓሊው እሱ ስለሆነ አንድም ቀሽም ስራ ሰርቶ ያውቅም እያንዳንዱ ሰው ውብና ቆንጆ ነው አንድም ሁላችሁም ውቦች ናችሁ ሁላችሁም ቆንጆች ናችሁ ከዛ ከሰዎች ጋር ውድድርን አትወዳደሩ ራሳችሁን ከሌላ ሰው ጋር አታነጻጽሩ ደስተኛ እንድትሆኑ እኔ ጓደኞች አሉኝ አፓርትመንት ውስጥ ተከራይቼ ነው የምኖረው የዴ ቅርብ ጓደኞች ግን አንደኛው ዱባይ 20 ሚሊዮን ብር ቤት ገዝቷል ከዛ እኔ ሰፈር መጥቶ 35 ሚሊዮን ብር ቤት ገዝቷል ከዛ እዛ ደግሞ ወደ ጀሞ ደግሞ ሄዶ 20 ሚሊዮን ብር ቤት ገዝቷል እኔ ምን አገባኝ ታዲያ ጉድ ፎር ሂም ለሱ ጥሩ ነው ለሱ ጥሩ ነው ከዴ ጋር ግን አላወዳድረው ባወዳድረው ዲፕሬስድ ሆናለሁ እሱ ደግሞ በትምህርት ከዴ ጋር ራሱን ቢያወዳድር 12ኛ ክፍል ስላልጨረሰ ኑሮ ሊያስጠላው ይችላል ስለዚህ ራሳችሁን ተቀበሉ ደስ ይበላችሁ ከማንም ጋር አትወዳደሩ ቆንጆ ናችሁ ውብ ናችሁ እግዚአብሔርን ይሰራችሁ በደስታ ተመላለሱ ሁለተኛ የቆጫቸው ምንድን ነበረ በእውቀት ራሴን አላሳደግኩም ነበር ያሉት በእውቀት ራሴን አላሳደግኩም ነበር ያሉት አገራችን ውስጥ ከተነሱ ታላላቅ ሰዎች መካከል አንዱ ጋዜጠኛና ደራሲ ጳውሎስ ኞኞ ነበር ጳውሎስ ኞኞ ጳውሎስ ኞኞ እኔ አምስተኛ ክፍል ሆኜ እሁድ ፕሮግራም የእሁድ ፕሮግራም በጣም የሚደመጥ የእሁድ ፕሮግራም ነበር እና እዛ ላይ ቃለ መጠይቅ ሲደረግለት ሰምቻለሁ እንዴት አዋቂ ሆኑ ይህ ሁሉ እውቀት እንዴት አገኘ አራተኛ ክፍል ነው ትምህርት ያቆሙ ጳውሎስ ኞኞ አራት ላይ ያቆሙ እንዴት አወቅ ይህን ሁሉ አሉት አንደኛ መጽሐፍ አነባለሁ አለ እንደውም ስተኛ እጄ ላይ መጽሐፍ ካልያዝኩኝ እንቅልፍ አይወስደኝም እኔ ከዛች ቀን ጀምሮ ማታ ማታ ስተኛ እንዲች መጽሐፍ ይዤ መተኛት ጀመርኩ ከዛ እማላውቀው ነገር ሲያጋጥመኛል እጠይቃለሁ ሬስቶራንት ገብቼ ምግብ ቤት ገብቼ ምግቡ እንዴት እንደሚበላ ወይም ከምን እንደተሰራ ካላወቅኩኝ እጠራትና ይሄ ምንድን ነው ከምንድን ነው የተሰራው እንዴት ይህንን አያውቅም ብላ ትታዘበኛለች አልልም ማለት እጠይቃለሁ ከዛ አዳምጣለሁ እጠይቃለሁ ከዛ አዳምጣለሁ እንዲህ ነው ያደግኩት ከዛ ምሁር በዘመኑ ሁሉ ነገር የሚጠየቅ ምሁር ነበር አስታውሳለሁ አንድ ጊዜ የስፖንጅ ፍራሽ መጣ የስፖንጅ ፍራሽ ሲመጣ ስፖንጅ ፍራሽ ካንሰር ያመጣል የሚል ወሬ ተወራ ስፖንጅ ፍራሽ ከዛ ጳውሎስን ጠየቁት ጳውሎስ እንዴት ነው ስፖንጅ ፍራሽ ካንሰር ያመጣል ይባላል እውነት ነው ወይ አሉት ይሄ የጥጥ ፍራሽ ነጋዴዎች ወሬ ነው አለ ምክንያቱም
ምክንያቱም የጥጥ ፍራሽ ተዚላቸው እንደዚህ የሚገረፈ ፍራሽ አዳሽ የተገረፈ በአዲስ ጨርቅ የሚሰራው ቢዝነሱ ሊጠፋባቸው ሆነ ስፖንጁስ ይመጣል ስለዚህ ካንሰር ያመጣል ብለዋሶ እና በዘመኑ ምሁር የሆነው እሱ በማንበብ እና በመጠየቅና በማዳመጥ እናንተም መሆን ትችላላችሁ በማንበብ ምሁር መሆን ትችላላችሁ እድሉን ያገኛችሁት የተማራችሁትን ያህል ተምራችኋል ከዛ በተረፈ ግን በማንበብ ይህም ስታዩ ዶክመንተሪ እዩ ጥሩ ነገሮችን አዳምጡ ዶክመንተሪ እዩ ጥያቄ ጠይቁ አዳምጡ የዩኒቨርሲቲ መግባት እድል አላገኘህ እንኳን ቢሆን ራስህን ግን በእውቀት በጣም በጣም ማሳደግ ትችላለህ ስለዚህ ስጦታዬ ምንድን ነው ደስተኛ ሆኑ ሁለተኛ ራሳችሁን በእውቀት አሳድጉ ሶስተኛውን ደግሞ ሰጣችሁና ቶሎ ጨርሳለሁ ራሴን አልተንከባከብኩም አይደል ያለው ራሳችሁን ተንከባከቡ ራሳችሁን ተንከባከቡ ጎመን የደሃ ምግብ ነው ቆስጣ የደሃ ምግብ ነው ስጋ የሀብታም ምግብ ነው ምግባችንን እንጠነቀቅ ምን እንደምንከታ እናውቅ በአንድ ኪኒን ውስጥ ቫይታሚን ኤ ቫይታሚን ቢ1 ቫይታሚን ቢ6 ቫይታሚን ቢ12 ቫይታሚን ሲ ቫይታሚን ዲ ቫይታሚን ኢ ካልሲየም ማግኔዚየም ማንጋኔዝ አይረን ኮፐር ፎሌት ለሰውነታችን የሚያስፈልጉ ነገሮች በሙሉ አንድ ታብሌት ውስጥ ተዘጋጅታ ተቀምጣለች ስንቶቻችሁ ያቺን ኪኒን ትውጣላችሁ ብዬ ብጠይቅ ችግር ነው አንድ ኪሎ ስጋ ለመግዛት 1000 ብር እናወጣለን አንድ ኪኒን ቫይታሚን ለመግዛት ፈቃደኞች አይደለም ግን የተሰራ ነው ከካልሲየም ነው ካልሲየም ዴፊሸንሲ ሲመጣ ኦስቲዮፖሮሲስ ሲመጣ በኋላ እድሜ ገባ ሲል ስንነሳ ማለት እንጀምራለን ቫይታሚን አንወስድም አንድ ኪኒን በቀን የምትወሰደዋን ከምግብ በኋላ እንዲህ ለማዋጥ አንችልም እንቅልፍ በቂ እንቅልፍ አንተኛም ስንተኛም እንደሚሆን ልንገራችሁ እንቅልፍ ዝም ብሎ አይደለም ስትተኙም የሚሆነው ሰውነታችሁ ላይ በየቀኑ በሚሊዮን የሚቆጠሩ ሴሎች ይሞታሉ የሚተኩት መቼ ነው ስትተኙ ነው ከብሬናችን ውስጥ ብዙ ሆርሞን ብዙ ኬሚካሎች ቀን ውስጥ እንጠቀምባቸዋለን መቼ ነው የሚተኩት ስንተኛ ነው ማታ ፊልም እያየን እስከ 7 ሰዓት እንቆያለን ጠዋት 11 ሰዓት እንነሳለን መተኛት ጥሩ እንቅልፍ መተኛት አስፈላጊ ነው ራሳችንን አንንከባከብ ትንሽ ወክ ማድረግ ትንሽ ኤክሰርሳይዝ መስራት ጥሩ ነው አእምሯችንንም መጠበቅ በሰላም መጠበቅ የአእምሮ ሰላምን መጠበቅ አሁን የአእምሮ ሰላምን ለመጠበቅ ከማህበራዊ ሚዲያ ጋር በጣም እያያዛል እኔ የገጠመኝ ልንገራችሁ ኮሜንት አላነብም እና ኮሜንት አላነብም አንድ ጊዜ ስቲል አንብብ አልኩና ገባሁ ኮሜንት ለማንበብ ከዛ ሳነብ አዎ በጣም ጥሩ ነው ያስተማርከን ይላል ከእንትን ስር ነው ዩቲዩብ ነው ፌስቡክ ነው በጣም ጥሩ አስተማርከን እናመሰግናለን ዶክተር ከዛ ወረድ ብሎ አንድ አጭር አስተያየት አለች ምን ትላለች መሰላችሁ ሌባ ከዛ ዞር ብዬ ሁሉ አየሁ ማንን ነው ሌባ የሚለው እኔ ነው ሌባ የሚለኛ ሌባ ከዛ ለወዳጆቼ ነገርኳቸው ብዙ ማህበራዊ ሚዲያ የሚያውቁና አንድ ታሪክ ነገሩኝ በሱ አስረዱኝ አንድ ሰው 45 ዓመቱ ነበር አሉ እና 45 ዓመት ሆኖት በጣም ኑሮ አስቸግሮታል በጣም ተቸግሯል በጣም በኋላ ጠቋይ ቤት ሄደ እና ኑሮ አልሳካልኝ ያው 45 ዓመቴ ነው ምንም አልሳካልኝ አሉ ከዛ ጠንቋዩ እንደዚህ አለ እስከ 50 ዓመቴ ድረስ ችግሩ ይቀጥላል እስከ 50 ዓመት አሁን እሱ ሲቆጥር 5 ዓመት ሊቀር ከዛ ሳለው በወቅቱ ከዛ በኋላ ማተለምደዋለህ እዛ ተለምደዋለህ ችግሩ እና ተለምደዋለህ ስድቡን አሉ ይለመድኩት አሁን እሺ ስለዚህ ሶስተኛ ስጦታዬ እንደዚህ ነው ራሳችሁን ተንከባከቡት ቴክ ኬር ኦፍ ዩርሰልፍስ በኋላ እድሜ ሲገፋ እንዳይቆጫችሁ አራተኛውን ልንገራችሁ ቶሎ ቶሎ ብዬ እነሱ ያሉት ምንድነው በቂምና በጥላቻ ኖር የነበር ነው ያሉት አይደል በጣም ባጭሩ ፋክቶች ልንገራችሁ ቂም ይቀራል ማለት በሰውነታችን ውስጥ ኮርቲሶል የሚባል ሆርሞን እንዲጨምር ያደርጋል ከኖርማል በላይ እንዲሆን ያደርጋል ጥላቻ ቂም ኮርቲሶል ሲጨምር የሚያደርገውን ነገር ልንገራችሁ ኮርቲሶል ሲጨምር ደም ብዛት ያመጣል ስኳር ያመጣል አስም ያመጣል አላስፈላጊ ውፍረት ያመጣል የቆዳ መጨማደድ ለጊዜ ማርጀት ያመጣል
ይሄንን ነገሮች ያመጣ ምን ምን ለምዛ ስፋ አስ ቆዳ መጨማደድ አላስፈላጊ ውፍረት ቂም 61% ካንሰር በቀጥታ ከቂም ጋር ተያይዞ 61% ስለዚህ ብዙ ሰዎችን ካንሰር የሚያመጣባቸው ይቀራል ማለት ነው ቂም አለ ለዚህ ነው አሁን ካንሰር ሲታከም ኪሞቴራፒ አለ ሬዲየሽን ቴራፒ አለ አይደል ከዛ አንዳንድ ሆስፒታሎች forgiveness therapy መስጠት ተጀመረ ከካንሰሩ ምን እንዲድኑ you have to forgive አሁን አንተ ፍረዱ ኬሚጂ በሆነ ሰውዬ ላይ በጥራቻ ተሞልቼ በሆነ ሴትዮ ላይ ኮርቲሴል ከፍ ብሎ ምን ብዛት ስኳር አስ እርጅና ውፍረት ካንሰር ቢጫወትብኝ ይሻላል ይቀርብል ይሻል ንገሩ ከተስማማችሁ አጨብጭቡ እንግዲህ ውጡና ይቀርበው ጀግንነት ይቀርብያል ከሌለ ሰውየው ደብዳቤ ጻፉለት በህይወት ከሌለና የሚያናዳችሁ ከሆነ ደብዳቤ ጻፉና ደብዳቤው ተናንሽ ትብርት እንዴት ጥሩ እየተማርሽ ነው ጎበዝ እንደሆነ ሰምቻለሁ ሙስተር ብሎ ጎበዝ እንደሆነ ሰምቻለሁ ጥሩ እየሰራሽ እንደው ምን አለበት ፊታችን ፈገግ ቢል እውነቴን ነው ብላችሁ ምን የሚያኮሳትል ነገር አለ እንዴ ጎበዝ ነሽ ይያልኳት ጎበዝ ነሽ ሰምቻለሁ ባጫውታት ሲያክስቴ ልጅ ነች እህቴ ነች ጎበዝ ይሄን ልጅ ይሄን ጎበዝ ጎበዝ ይሄን ቆንጆ ብላትስ ፍቅራችሁን ግለጹ ወድሻለሁ በሉ ምስጋና አቅርቡ ለሰዎች መልካም ላረጉላችሁ ሰዎች ምስጋና አቅርቡላችሁ በጣም ሲሪየስ አንሆን በጣም ሲሪየስ አንሆን የመጨረሻ እነሱ ያሉት እናንተን በዚህ ለመውቀስ ፍጹም ይቻላል አይመስለኝም ጎንደር ላይ ቆሞ ሃይማኖትን አልተከተልኩም ነው ያሉት ብዙ ሰው ሲለምነኝ ወደ እግዚአብሔር ተጠጋ ሲለኝ እኔ ፈቃደኛ አልነበርኩም እንዲህ ነበርም ነው ስለመን በሁሉም አቅጣጫ በእስልምናም በኦርቶዶክስም በካቶሊክም በፕሮቴስታንትም ወደ እግዚአብሔር ተጠጋ ስባል ኩራት ነበረብኝ ውስጤ በጣም ፕራይድ ነበር አልፈልግም ምን ነበር ቆጭኝ አሁን ይሄዳል ወዴት እንደሚሄድ ማለት እንግዲህና ወደሱ መሄዴ ነው ለሱ ጋር አለመኖሬ ቆጭኛል ይላል ስለዚህ አሁን ጨርሻለሁ ስጦታዎችን ተቀበሉልኝ ክብራትና ክብራን ስጦታው እንዴት አያያችሁት ልደውሉን ትችላላችሁ ዳዊት ድሪም ከተናገሩት የተወሰደ ሞት መቼ እንደሚመጣ አይታወቅምና በሰዓቱ በአለማችን 7500 ሰዎች ይሞታሉ በሰዓት ነው 7500 ሰዎች ህይወታቸውን ያጣሉ በየቀኑ በአለም አቀፍ ደረጃ 180000 ሰዎች ህይወታቸውን ያጣሉ ሞት ማንጋር መቼ እንደሚመጣ አይታወቅምና ደስተኞች ነን የሰዎችን ደስታ አንንጠቅ ህልማችንን እየኖርን ራሳችንን እየተንከባከብን ብዙ ኮስተር ራሳን ሆን ከምንወዳች ሰዎች በሐሴት በፍቅር በደስታ ማሳለፍ ግዚያችን ማሳለፍ ይኖርብናል ግዚ ያሳለፈን በይቅርታ ልብ እንዲሁም በመንፈሳዊነት መኖር ሞት ሲመጣ እያጸዳን እየተጸጸተን እንዳይጸጸተን የሚያግዙ ነጥቦች ይመስሉኛል ያለ አምሮ ጤና ሰላም ጤና የለም ያይምሮ ሰላም ለሁሉም ሰው ፍቅር ለዓለም ተመኘን ይህ ነበር እንደወደዳችሁት ተስፋ አደርጋለሁ ይህ ቾራንጎ ቻናል ነው ወዳችሁና ፈቅዳችሁ ብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ ሰብስክራይብ በማድረግ አብራታችሁን ቤተሰብ ይሆናችሁ አብራችሁን እንድትቀጥሉ በክብር ጋብዛለሁ ባይ ባይ ወዳችኋለሁ መልካም ቆይታ ተመኘ